ታላቅ ታጋይ አብዮተኛ ባጭሩ በማስቀረት አብዮቱ ግቡን እንዳይመታ አለ እንዳበደች ውሻ የምትበዘበዙ ከጥር ነፍሰ ገዳዮች የሞት አደጋ ቢያደርሱባቸው ታጋዩ ጓዳችን ባሳ ትግል እንደማይሞት ሁሉ አብዮታችንን አይቀበለበስም ትግላችንንም እናፋፍማለን አርማውንም አንስተን ጓዳችን ደም እንበቀላለን በቅጥር ነፍሰ ገዳዮች ላይ ክንዳችንንም እናነሳለን ታዳሪ ቅጥር ነፍሰ ገዳይ እንመነጥራለን በታጋይ ወንድማችን ሞት ለቤተሰቦቻቸው ያዘን የምለውን መፈክር ሞት ለይአባ ለፈል ቀይ ሽብር ይቀጥላል ትግሉ አርሶ አደሮችም ይካፈሉበት እናስቀድማለን ታሪክ የሰፊው ህዝብ ዋይ ዋይ ለማን ነው ዋይ ዋይ ለዛ ለታገል ለማን ነው ከታው ለኛው ለመኮንታው ወዴት ልትወስዱት ያን ጀግናው ጣት ወዴት ልትቀብሩት ያን አንበሳጣት አፈር ልትጭኑበት እያለ እያየሁት እያለ ሳደረች እያለ ሲመራ እያየው ሲናገር እያየው ሲጣራ ኑኑ ተሰብሰቡ ላብዩቱ ታጠቁ ድንገት ከተችብል እንዳትደነቁ እያለ ሲለፍፍ አይሰማችሁ እኔ ሰማኛ ሲያወጋኝ ሲመክረኝ ትላንት እኮ አይደለም አሁን ሳይናገረኝ ጠንክር በርታ ግፋ ድለኛ ነው ሲለኝ ምንም ቢዝጎደግ ወትሮ የፈጸምነው እንደ ቧልት ቢታይም አይዞህ አለኝ እኮ ጊዜ ነው ግደለም ጉምም ይዘንምና ይከፍፋል አይቀርም ጎይ ቀዳላው ጥራት አስከትሎ ብርሃን ይሰፍናል ጨለማን አንጓሎ መስኖ ይቀየሳል መደቡን አካሎ ጠላት አዳሪን ባንድነት አግልሎ አርሶ አደር ወዛደር ወገንን ጠቅሎ ዋይ ዋይ ለዛ ለታገል ለማን ነው ከተው ለኛው ለመኮንታው ወዴት ልትወስዱት ያን ጀግናው ጣት እንዴት ትቀብሩት እንዴትስ ብላችሁ አፈር ታለብሱት ቃሉን እየሰማው እያነጋገረኝ የጥንቱን አንስቶ እያጠናከረኝ የቀድሞው ትግላችን አራ ነው ሲለኝ ያኔ ከደሞ ጋር የተናኮትነውን አወናባጆቹን ገትራዘውን የተወናበዱትን የሰበሰበውን አብዩቱ ሳይቀድ ፊና ያለየውን ከጥ ለካሱ እንዴት ህዝቡ ይጻፍ ይናገር ያለክል ለገደብ አስቸኳይ አዳሪ ቢሮክራሲውን እና መላ ጸረ አብዮተኞችን ለመደምሰስ ዲሞክራሲያዊ መብቶች ለጭቁኖች ለገደብ አስቸኳይ ጓድ ዶክተር መኮንን ጆቴ የጭቁኑ አርሶ አደር አለኝታ ነበር ጓድ ዶክተር መኮንን ጆቴ የጭቁኑ አርሶ አደር አለኝታ ነበር ጓድ ዶክተር መኮንን ጆቴ የጭቁኑ አርሶ አደር አለኝታ ነበር ሰፊ የኢትዮጵያ ህዝብ በጦርነቱ ውስጥ ባሸናፊነት ለመውጣት ዲሞክራሲያዊ መብቶች ለጭቁኖች ለገደብ አስቸኳይ አዳሪ ሚሊተሪ ቢሮክራሲ ይደመሰሳል አዳሪ ሚሊተሪ ቢሮክራሲ ይደመሰሳል ሰፊ የኢትዮጵያ ህዝብ ያሸንፋል ቅጥር ነፍሰ ገዳዮችን ለመመንጠር ነጻ እርምጃ ዛሬውኑ ቅጥር ነፍሰ ገዳዮችን ለመደምሰስ ዲሞክራሲያዊ መብቶች ለጭቁኖች ለገደብ አሁኑኑ የነቃ የተደራጀና የታጠቀ ህዝብ አመጽ አሸንፏል የነቃ የተደራጀና የታጠቀ ህዝብ አመጽ አሸንፏል Thank you.